በመውጣት መግባቴ ላይ ንጉሳችንን የበላይ ሆነልኝ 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 የበላይ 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 ከመሳራው ጋር ከፍ ያለ ልንሳ ጭብጨባ በጌታ በኢየሱስ ስም በመንፈስ ቅዱስ ሰዓት በኢየሱስ ስም ለቃት ይዳላ አሁን የምትሄድበት ሰዓት ነው አሁን ቀጥል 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 ይዳውን ቀጥል ውጣ ውጣውን ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ውጣ በኢየሱስ ስም ስልጣን ቀጥል ይዳው ሄድ በኢየሱስ ስም አጅልን መሄድ ለምን ደ መሄድ ማትችላ አ አ ምን ታረጋለህ ሷጋ ህይወቷን በምን መልኩ ነው ተምራለች እኮ ተምራለች እሷ ተምራለች እስከምን ድረስ ግን እስከ ማስተርስ ግን ምንም ይለትም ምንም ይለትም ማን ነው እንደዛ ያረጋል አርሰታትም ምንዋን ነው ማሰጣት በረከቷን ነገሯን አው አው በሽታ ሰጣን ምን አይነት በሽታ በሽታ ሰጣን ሌላስ ምን እንደ ሰጣት ህይወቷን ያስጉባት ህይወቷን ይዛል ስንት ጊዜ ሆነ ከሷ ጋር ጻኗን ይሻለው ጻኗን ይሻለው ስንት ጊዜ ሆነ ከሷ ጋር ወንጀላው አረ እጇን እግሯን ወገቧን ማጸኗን ሁሉን ነገሯን ይዛል ሁሉን ነገሯን ምንም ስንት ሆነ ነው ይሄን ሁሉ ያስከው ምንም ስንት ሆነ ነው ያስከው ስንት ናችሁ ስንት ናችሁ ተቀላሉ 250 ሺ እ 250 ሺ እሷን ያዛችሁ ነገሯን ያዛችሁ አው ባንክ ነው ብዙሩ ትልልጨጣቂኝ መቼ መታገኝ መቼ አታገኝ እየሰራችን እሷን ድግሪ ዛማስተር ሲሳለች ግን ባዶናት ባዶናት አንተ ነው የምታባክ ነው አው እ አው ቤተሰቦቿ በሙሉ እህት ወንድሞቿ የባከኑ ናቸው ከዘር የመጣ ስለሆንክ ነው እንደዛ ያረከው ቤተሰቡን ነው እንደዛ ያረከው መጀመሪያ እሷ አንተን በህልም አይታ ነበር በህልም አይታ ነበር አንተን እሺ አስቀረውን እንደምንም ቆይታን ምን ስትሆን ነው ያየችው ነጻ ስትሆን እ ወደኔ ነው ያልካት ለሶስት ጊዜ መጣባት በልማ አዎ እና ለማስቀረት ሞከርክ አዎ አልመጣችም ዛሬ ነው የመጣችው እኮ ሶስት ጊዜ አይታ ዛሬ ነው የመጣችው ሶስት ጊዜ ነው ያየችው ክረምት ላይ ነው ያየችው ለምን አዘገያት አልፈልግም እዚህ እንድትመጣ አትፈልግም ወጣና ተፈልና
ቤተሰቦቿ በጣም ነው የሚወዷት እሷን ብቻ። ዛሬ ለቃት ሄዳለ 250 ሺህ ሰራዊትን ይዘ ቤቷን ህይወቷን በረከቷን ለቀት ሄዳለ ሰላማን ለቀት ሄዳለ። ከዚህ ሰዓት ጀምሮ ሰላማው ይመለሳል፣ በረከቷ መመለስ ይጀምራል። ቀደም ምን ብለናል? ለብዙ ዘመናት ቤተሰብን ዘርን ማንዘርን ይዞ የኖረ ተገዶ በኃይል ቤታቸውን ለቆ ይሄዳል። አሜን። በዚህ ወር በዚህ ወጃ ለቆ ይሄዳል። አሜን። ለዚህ ቃል ነው እሷን ዛሬ ጌታ ያመጣት። አሜን። ወይለም እግራው የለም እጁ የለም። አንተ ነህ ይሄን ሁሉ ያደረከው። በምግብ ገብተሃል? ሌላስ በምንድን ነው የተደገምከው? በቡና በመጠጥ ነገር ብዙ ነው። ስትገባ ነው የኖርከው? ቡዳም አለባታ። ቡዳም አለ። ሌላስ ምንድን ነው ያለው? አይኗን ጸጉሯን ይዛል። አይኗን ጸጉሯን ለፏን ምንም የላትም። እዙ በመማር ከአጋንት ማምለጥ አይቻልም፣ በኢየሱስ ነው ማምለጥ የሚቻል። አጋንት ማስተር ሳይፈራ ድግሪ አይፈራ። አንዳንድ ሰው አጋንት ላልተማረ ሰው ነው ብሎ ያስባል። ትሁት ከሆንን ከችግራችን ጀርባ ያለው ይነቀላል። ዛሬ ልትራገፉ ነው የመጣችሁት? ከሷ ላይ እንደ ትቢያ ትራገፋላችሁ በጌታ በኢየሱስ ስም። ጤንነቷን ለቃችሁ ትሄዳላችሁ። በረከቷን ለቃችሁ ትሄዳላችሁ። ድግምት በጸጉር በቡና በምግብ በመጠጥ በማንኛውም መንገድ በሷ ላይ የተደገመውን ድግምት ዛሬ አፍርሻለሁ። በኢየሱስ ደም ፈረሰ። በኢየሱስ ደም አፈረስኩት። አሜን። የድግምቱን ኃይል አፍርሻለሁ። አሜን። በኢየሱስ ስም ፈርሷል። አሜን። ጤንነቷን በኢየሱስ ስም መልሱ። ስጋዋን አካሏን ለቃችሁ ሄዷል። ውጣው በኢየሱስ ስም። ቀጥል፣ ውጣ፣ ቀጥል። ከሰውነቷ ሁሉ ላይ ቀጥል። ሁሉንም አራግፍ። ሰውነቷን ሁሉ ማህፀን ሁሉን ቀጥል። አንሳ በኢየሱስ ስም በሽታን ሁሉ ቀጥል በኢየሱስ ስም። ከሰውነቷ ሁሉ ላይ አንሳ፣ አንሳ በኢየሱስ ስም ስልጣን። ምንድን ነው ይሄ ሁሉ በሽታ? የቀረ ነገር የለም። በሽታ ሰው እንዳትሆን እኮ ነው። ሰው እንዳትሆን እኮ ነው። አንሳውን በኢየሱስ ስም። በል ምሾህን እያወጣ በል በሽታን ያዝጊ። ዳውን ቀጥል፣ ቀጥል፣ ቀጥል። ተሎ በኢየሱስ ስም ይዘ ወደ ሲኦል ሂድ በኢየሱስ ስም። ለመጮህም እድል አልሰጠውም። ስሙ ይባረክ በኢየሱስ ስም። ተፈውሽ እህቴ፣ ተነሽ። ሃሌሉያ ስሙ ይባረክ። ነይ። ሰላም ነሽ? ማን ነው ስምሽ? ሄረን። ሄረን፣ ህልም እያየሽ ለምን ዘገየሽ? በመገለጥ ሳይሆን ያው አጋንንቱ ስለተናገረ ነው። እመጣለሁ እያልሽ አዘገየሽ። ዋበረ አሁን የዛሬ ስንት ወር ጌታ ወይ ወደ አንተ እንድመጣ አንድ ምልክት አሳየኝ ብየው ነበር። ከዛም በህልሜ አንተ መጣህብኝ ሚካኤል ቤተ ክርስቲያንና አንተ እዛ ጋር ቆመ። አሀ ኦርቶዶክስ ነሽ እንዴ? ኦርቶዶክስ ነበርኩ። እሺ። እኔ ሚካኤል ቤተ ክርስቲያን ውስጥ ቆሜ ሁሉም ነጭ ለበሱ፣ እኔ ግን ነጭ አለበስኩ። አንተም እዛ ጋር እያስተማርክ ቤተ ክርስቲያን ደግሞ እየተቀደሰ ነበር። ከዛን ጌታ ሆይ እውነተኛውን መንገድ አሳየኝ እኔ ወዴት ልሂድ እያልኩ ማልቆም ያለው አልኩት።
ከዛም ወደ እኔ ነይ ትክክለኛው መንገድ ይሄ ነው ትላለ አንተ አሜን ጌታ ሆይ ወደ አንተ እንድመጣ ከፈቀድክ እኔን አንድ ምልክት አሳየኝ እኔ በፊትም አንተን ነበር እንፈልገው ገና ዩኒቨርሲቲ ያለው እግዚአብሔርን እንዴት አርጌ ስሙን እንደማነሳው በጣም አስም ነበር በውስጤ ፍቅር ነበር የእግዚአብሔር ፍቅር ውስጤ ነበር አንቺ ሴት ነሻችም ነበር ጓደኞቼ የሚሉ ዩኒቨርሲቲ ያለ አዲስ አበባ ዩኒቨርሲቲ ነው ዲግሪን የጨረስኩት ከዛን ባለቤቴም አለዚ እዚ ያለ እሱ መጀመሪያው እዚ አማኝ ነው እሱ እሺ ከዛን እሱ ከሱ ጋር ማንስማማ በጭራሽ እንት ጊዜ ልንለያይ ነበር እና ምልክት ሳሳየኝ ብዬ ወደ አንተ መጣው በቤተክርስቲያን ወጣው እሱ ጸበል ይዞ ካንተ እሱ ለሱ ሰጠና ለኔ ላክልኝ ማለት ነው ጸበሉን ምልክት እንዲሆንሽ ዘንድ ንከልሻለሁና ሄ ምልክት ታያለሽ አሁን ነው አልከኝ እሱ ሲሰጠኝ ተቀብዬ ታጠብኩበት ፊቴ በህልሜ ቆኖ ይውሉ ከዛ ቀናብዬ ሳይ ፊቴ ሌላ ሆኗል ትልቅ አልም ያስፈራ ፊት ነበር ጌታ ሆይ ይቅር በለኝ አይቻለሁ አውቄሃለሁ እባክህ ማረኝ አጥተኝ ጌታ ሆይ ይቅር በለኝ ወደ አንተ መለሳለሁ ብዬ እዛው ትንብዬ ጸለይኩ ቀናብዬ ራሴ ሳይ ደግሞ ፊቴ ተመለሰ ወደ ራሴ ማለት ነው እንደዛ ከጸለይሽ በኋላ አዎ ግን እኔ መምጣት አልቻልኩም 3 ጊዜ ተመላለስኩብኝ በቲቪ አይቼክ ነበርና በኋላ ላይ ማለት ነው ልክ መጽሐፍ ቅዱስ ስታስተምር ውስጤ ተገባ ነበርና በቃ በጣም ሰማክ ነበር አሁን ጸልይ አብረን አዎ ደስ ይለኛል ጌታ ሆይ ዛሬ አንዱን ህይወቴ ላንተ ሰጥቻለሁ ወደ ህይወቴ ይገባ የህይወቴ ጌታና አዳኝ ሁን ተቀብያለሁ ተቀብያለሁ ኃጢአቴን ሁሉ በመስቀል ላይ በፈሰሰው በደምህ ጠብልኝ አዲስ ሰው አድርገኝ ስለተቀበልከኝ ጌታ ሆይ አመሰግናለሁ ነፃ ስላወጣኸኝ አመሰግናለሁ በጌታ በኢየሱስ ስም አሁን ያንተ ነኝ አመሰግናለሁ አሜን ጌታ ሆይ ወድሃለሁ አሜን ባንደ ሰለሽ ምን ተሰማ? ደስ ብሎኛል እኔ በፊት በጌታ ነበርኩ ሳይ ኦርቶዶክስ ናት እኔ ቀድሜ እኔም ኦርቶዶክስ ነበርኩ ያው ቀድሜ ነው ወደ ጌታ የመጣ ከዛ ወደ ጌታ ነኝ ያልኳት ነበር ያው እንቢ ያለች እንትን ያለች ቀኑ ነገ ተነጎዳ ያለች ሰላም ይላችሁ ሰላም ምንም ሰላም የለንም ሁሉ እንደተጣሉ ዛሬ ሰላም ሆነ ማለት ነው አሜን እዚ ያሚያጣላው ሄዷል ካሁን በኋላ አልጠናም ሃሌሉያ ምን ተሰማሽ በጣም ደስ ብሎኛል አዎ አንዳልጋ ላይ ራሱ አንተኛም ነበር ተንጂ አንዳልጋ ላይ ራሱ አተኛም ዛሬ ተፈወሳችሁ አሜን ለመስክርነት መጣላችሁ ኦ ፋዘር ስም ብሩክት በጌታ በኢየሱስ ስም አሜን መንፈስ ቅዱስ ወደ ህይወቷ አግባ አሜን በኢየሱስ ስም የመንፈስ ቅዱስ ኃይል በኃይል ባንቺ ላይ ይምጣ አሜን 250 ሺህ ኑሮ እንዴት ብሎ አንድ ላይ ተተኛላችሁ አየ ምክንያቱም ሰላማችሁን አይወድሱ ተሞይ በኢየሱስ ስም በመንፈስ ቅዱስ ኃይል በኢየሱስ ስም የመንፈስ ቅዱስ ኃይል አሜን ደስ አይልም የጌታ ስራ አንሳው በዚህ ምክንያት የኖረ Thank you.